የምንኖር ተቃራኒ ወንድም አይደለም። ይሄ ፕሮቴስታንታዊ ዳን የሚባል ቀጥታ ይሆን ያለቀና ቄሶቹ ናቸው ሊቃውንቶቹ ሆዳሞች ቀበቱ ያሉ ይላሉ የማይለው አለና ገልታቸው ነበር። ከዛ ይሄ ፕሮቴስታንት ማለት ምን ማድረግ ጀመረ? ቀጥታ ባብይቶ 4 ሰዓት ላይ ሆነ ሆቴል ውስጥ ብሎ ምግብ አዝዞ ቢራ ይጠራሰ ይችላል አው ራህቱ ወይ እነዚህ ናቸው ያስተምሩት ይላል። ሰው ከካህናት እንዲወጣ አደረጉት። የቄሶችን ገጽታ ከምድረ ኢትዮጵያ ለምን መሰረቱ? ቄሶቹን ካህናት ከተላቹ ንሳ ካገባ አንቆል ካልቆረ አንጸል። ስለዚህ ምን ማለት ጀመሩ? ካህናቱ ማፍጠር ከታቸው ማፍጠር አንድ ምስተግራ ከጅማ አልፋት ቦንጋ ይባላል። ይሄን ቦንጋ ቅዳሜ የሆነ የጠመጠመ ቄስ ሰክሮ ግብ ያስገ መጽሐፍ ቅዱስ ይዘው ወይ አሁን ይሄን ወንጌል ቢሰብከው እያሉ ብዙ ያላወቁ ምዕመናንን ፕሮቴስታንት አደረጉት። ሁሉ ጊዜ ይደጋግማል። እንደ አንድ ልጅ ያጠናል። የት ናቸው ቄስ ብሎ ሰንበት ተማሪና ዲያቆናቱን አስተባብሮ ቅዳሜ ቀን ሲታይ እንደተለመደው ጠምጥሞ ወጣ። እዛ በኋላ ቀስ ብሎ እነዚህ ናቸው ቃሉ ድርስ ዳርቀሙ ከፓስተሩ ከዛ ሄዱና መምሬ ቤት እስቲ መስቀል ወጣው ችግር ከመካፈ እስቲ ቆም መታወቂያው እስቲ መታወቂያ ጋፌ ይላል እስቲ ውዳሴ ማርያም ነው ምድራዋ መላእክት ናቸው።
የተቃጠሉ ልጆቻችሁ እንደ ስጨርስ ነገር እንደ ቶጣ ትሙባት አመንባት እንደ ድመትም አመንባት እንደ ውሻም አመንባት እንደ ካንጋሮም አመንባት እናብራ ነው ውሻ ተወልድና እንደ ወለደች ጸባይ ቀይራ መሰለኝ ጠባ ሁሉም ታዲያ ሌላ ውሻ በሙሉ ልጅ እንደ ወለዱ ጸባያቸው ልቀይ ሰዎች ልጄ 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 ሰው ቀይ ሰዎች ልጄ በጣም ሰው ወይ ምን ድመት ሊሆን ድመት ወልዳ የምትበላው እኮ ስለምጠላው ሰው ስለምትወደው ወደ ሆነ የመልሰው ነው አታተኩሩ እንደው አንድ ልጅ እመቤታችን አንድ የልጅ እመቤታችን ለወለደቻት ታምናለች እንዴ ሰውልና ታባባ እግዚአብሔር ተባረከው አንዴ በቃ የክርስቶስ የዳዊት ልጅ አይደለም ምን ነው የዳዊት የተባረከው ምንድን ነው ዳዊት ጆንዳር መካን ነው እኮ ግን ዳዊት የወለደ ክርስቶስ የወለደ ለወለዱ ተስፋ ነው የወልደው የወለደ መካን ነው ተስፋ ነው ስለዚህ 10 ልጅ ስለሆነ ወይ አንድ ልጅ እንስብስብ ሁለት ካለው 3 ካለው 4 ካለው 10 እስከሆነ ያርካን ተቀበለው አንድ ቀን ይሞት እንዴ ወይዘሮ ይሽመሩ የቀዳማ ማለት ስላሴ ነው የመጀመሪያ ልጅ ሲወልዱ ሞተ በማጠቀለ ሁለተኛው ልጅ ይነሳል ሶስተኛ ልጅ ተነሱ ነው አራተኛው ሞት አምስተኛው ሞት ስድስተኛው ሰባተኛው ስምንተኛው ሞተ ዘጠነኛው ቀዳማዊ ስላሴ ተወልዶ ይሄ ጀምሮ ከዛ ለልጄ ወንድም ሲሉ አስረኛ ላይ ተወለደው እናቱ ልጅቷቸው ነው ከፊት ሬሳ ከኋላ የእናትና የልጅ ሬሳ ታጅቦ በዛ መሃል ኢትዮጵያን አንቀጥቆ አፍሪካን ዓለምን ጉድ ያሰኘ መሪ ተወለደ እግዚአብሔር አምላክ አንድ ስለሆነ አይደለም ስለባረከው ነው ስለዚህ ልጆችን አታተኩሩ የእኛ ልጆች መጥተው ቢቆሩ መጥተው በጀርባ መጥተው ወደው ብናስቀድሱ እጣኑ ሸታቸው የቃጭሉን ድምፅ ቢሰሙ መረዋውን ቢሰሙ የካህናቱን ድምፅ ቢሰሙ ከበሮውን ቢሰሙ ምን ይሆናሉ እኛ ምን ሆን ህጻውነ ጎርጎሪዎስ ቀዳማዊ እንዳሉት ይምጡ ዳቦ ጽብር ጸቢቡን ተሸክመው ይምጡ እጣኑ ላይስሩ ከበሮ ሲመታ ይስሙ የጸናጽሉን ድምፅ ይስሙ ቤተ እግዚአብሔር ቅዳሴው ባይኖሩ ይሳልባቸው ድንሰላም ገብቶ ቆሎ ዳቦ ይምሩ እዛ ውስጥ ጫወቱን ተሻሹ ገቱን ውጡ ምትሏቸው አይወጡ በማለላ የገባ አይወጣም ትዝ ይላችሁ እንደሆነ የሰው ልጅ ስለ እግዚአብሔር የማወቅ እድሉና ፍላጎቱ እስከ 14 ዓመት 80% ነበር ሰጡ ከ14 እስከ 25 40% ነው ከ25 እስከ 40 20% ነው ከ40 እስከ 80 10% ነው ይወርዳ ከዛ በኋላ ቁረብ እንትሉት ማቆሩ አልጋ ላይ ሙቶ ተሰብቶ በጣጥቶ ቁረብ ስትሉ ምን ድንገት ከተነሳው አጣጥ ተራሉ ተሰብለኛ ይሻል እንደዛ ሳይቆሙ ልጆቹን በጠዋት ከእግዚአብሔር አገናኛለሁ አታውዙባቸው እግዚአብሔር ጋር አስቀምጡ ውድ ነገር እዮ 10 ልጆቹ እግዚአብሔር አስቀምጣ ሲወሰዱ እግዚአብሔር መስገናለሁ ልጆቹን እግዚአብሔር አስቀምጣቸው ግልጽ ነው በቅሳፋት ይምጡ ይማሩ ዛሬ ትልቁ ችግሩ ተገለጠ ምን ተገለጠ ሰፍማ ልጆቻችን መተው እንኳን 3 ሰዓት ለጀን ሰማፈል ታብሌት ወይ ምን ሰጣቸዋል ስልካችን ከዛ ሳይደረግ
ቤታችን ውስጥ ከሰፈር ዱርዬ ለመካከል በርዘብተም ኢንተርኔት ሰጠ። እነሱና ቤት ዓለም አቀፍ ዱርዬ ለተለኝተዋል። የእኛ ሀገር ዱርዬ ደግሞ ከነዛና ሲነጣጠ የእኛ ሀገር ዱርዬ ጣድ ነው። ስለዚህ ልጆችን በጣም ተዘረግናል። ከሆነ ከሆነ ኪስ ብቻ ያሳድግ ካንጋሮ ካንጋሮ ኪሳቶች ጀምረው ማሳደግ ያለብን ከሆነ ከሆነ እንደ ንስር ነው። ንስር ንስር ጨረስኩ ንስር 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 ቤቷ ሰርታ ቤቷ ላይ ሾክሰብ ቤቷ ላይ ቆዳቶ ሾክሰብ ካለ ሾኩ ላይ ቆዳቶ ትጥራለች፣ ቁላል ጥላት ትፈለፍላለች። ከዛ በኋላ ይፈለፈላል፣ ይሞቀዋል፣ አልወጣም ይላል። ቆዳውን ታነሰዋለች፣ እሾኩ ጋር ሲያበሉ ልውጣ ልውጣ ይላል። እንዳልወጡ ሲል ደግሞ ንስር ክንፉ ይዘረጋለታል። ቢወርቅም አባቴ ላይ ነው እያለ መብረርን ይለማመዳል። ልጆችን በልጅነታቸው አለማምዷቸው፣ ስለ ህይወት ስለ ክርስትና አለማምዷቸው። በጠዋት የገባ እስከ ማታ መቆየት ይችላል። ጥሩ ትምህርት ቤት መስጠት እንችላለን። ጥሩ እግዚአብሔር ካልሰጠን ግን ኪሳራ ነው። ስለዚህ ትውልድ ዛሬ የከሰረው በስነ ምግባር በሞራል የወደቀው ፈሪሃ እግዚአብሔር ስለሌለው ነው። ቤተክርስቲያን ለመታደግ ሁላችንም ልጆቻችን ጨክነን ቅዱስ ድካሜ ለመጨከን ለተዋህዶ መስጠት አለብን። መማር አለባቸው፣ ማጥናት አለባቸው። የሃይማኖታችን ቀጣይ ተከታዩ በጣም በነገረ እግዚአብሔር የታነጹ ከሆኑ ሀገር የሚመሩ ትልልቅ ሚኒስቴሮች፣ ኢንጂነሮች፣ ፕሮፌሰሮች፣ መልካም ስነ ምግባር ያላቸው ዜጎች የሚወጡ ቤተክርስቲያንን ወደፊት ማስቀጠል የምንችለው ልጆቻችንን በልጅነት ስናስገባቸዋል። ያስተማረ የመከረ የገሰጸ እግዚአብሔር ይመስገን። ማን አስተማረ? እግዚአብሔር። ቆይ ግን ወንዳት ነው።